ሁሉም ወጣት እንደማየው በመስራት ነው የሚያምነው መለወጥ የሚመጣው ግድ በመስራት እንደሆነ ሁሉም ሰው ያምናል እና ይሄ ጥሩ ነው በጣም በተቻለን መጠን ይሄ ጊዜ ነው መስራችው ይሄ ጊዜ ካለፈ በኋላ ምንም እንትን የምትለው ነገር የለም የሆነ ነገር ላይ ለመድረስ ብዙ እንትን ማለት አለብህ መስራት አለብህ ትንሽ ናት ትንሽ የሆነ ትንሽ ነገር እንኳን ሰክሰስ ለማድረግ ብዙ ልፋት ነው የሚጠይቀው እና ያንን ግድ ማለፍ አለብህ ቀላል ነገር ነው የሚባል ነገር የሆነ ነገር ለማግኘት ግድ ብዙ መለፋት አለበት እና ጊዜን በደንብ መጠቀም ያስፈልጋል ስፔሻሊ ይሄ ወጣትነት ጊዜያችን በቃ በስራ ኢንጆይ ማድረግ መቻል አለብን ከዛ በኋላ ነው ቁጭ ስንል እዚህኛው ቪዲዮ ላይ በጣም ታጋረጋችሁ ምን አስባችሁ ነው የኤልያስ ክፍሌ የጣፋንታ እንዲደርሰኝ ነው ስለ ኤልያስ ክፍሌ ነግራችኋለሁ ምን እንደደረሰበት አሁን ታክስ ላደረጋችሁን ቪዲዮ ግን እኔ ምንም አላየሁም እሳቸውም ቢሊየነር ናቸው ማህደር ታይም አርቲስት ናት የትኛው ቢዝነስ እንዳገናኛቸው አላቅም ግን የዛኔ የታሰሩ ጊዜ ብቻኛ ስጠይቃቸው የተመላለሰች ስጠይቃቸው የነበረችው አርቲስት እሷ ብቻ ናት ሜቢ አንዳንዴ ሰው ችግር ላይ ሆኖ የሚጠይቀው ሰው በጣም ለዛ ሰው በጣም ቦታ ይኖረዋል እና ለዛም ሊሆን ይችላል አላቅም መሐመድ ሁሴን አላሙዲ በፈረንጆች አቆጣጠር በ1946 ከየመን አባትና ከኢትዮጵያዊት እናት በወልዲያ ከተማ ተወልደዋል። ያ ማለት አሁን ወደ 78 ዓመት ሆኗቸዋል ማለት ነው። ወደ ሳውዲ ከወንድማቸው ጋር በመሄድ የሳውዲም ዜግነት ሊያገኙ ችለዋል። ባለቤታቸውም ሶፊያ ሳሊህ አላሙዲን ትባላለች። እንደ ዊኪፒዲያ መረጃ መሰረትም 8 ልጆች አሏቸው። የኮራል ፔትሮሊየምና የሚድሮክ ባለቤትና ማናጀር ናቸው። ሚድሮክ መጻደ ቃሉ ሲፈታ መሐመድ ኢንተርናሽናል ዲቨሎፕመንት ሪሰርች ኤንድ ኦርጋናይዜሽን ካምፓኒስ ነው። ድንገት ካላወቃችሁት ብዬ ነው። ታዲያ በአውሮፓና ቆጣጠር ኖቬምበር 4 2017 በሳውዲው ልዑል መሐመድ ቢን ሳልማን ትዕዛዝ መሰረት ለ14 ወር እኔ ልታሰርሉት አባቴ ታስረው ጃንዋሪ 27 2019 ተፈተዋል። ምን የመሰለ ሆቴል ውስጥ ነው የታሰሩት አሉ። እኔ አባቴ በ2016 ፎርብስ ባወጣው መረጃ መሰረት የተጣራ ሀብታቸውም 10.6 ቢሊዮን የሆነ በሄሊኮፕተር ምናምን 1 ቢሊዮኑን ዝም ብሎ አዲስ አበባ ላይ እንደዚህ በቃ ቢበትኑት ስንት ይደርሰኝ ይሆን? አሁን እኔ አንዋር ወይ ደ በ2010 አላሙዲን ስል በቃ ፌ ላይ ቅልል ይያለብኝ ነው ምን ብዬ ልጥራቸው? በነገራችን ላይ እንዴ እንትን ዶክትሬት ሰጥቷቸዋል አይደል? የክብር ዶክትሬት አዲስ አበባ ዩኒቨርሲቲ። ስለዚህ ዶክተር ብዬ ልጽፋቸው። ዶክተር አላሙዲን በ2010 ኤልያስ ክፍሌ የዋሽንግተን ዲሲ ኢትዮጵያን ሪቪው ፐብሊሸር እና ኤዲተር ነገር አላቅም በስርዓት ከሰውት ነበር። ስም በማጥፋት ወንጀል የከሰሱትም በእንግሊዝ ከፍተኛ ፍርድ ቤት ሲሆን በ2011 £175,000 እንዲከፍል ተፈርዶበት ነበር። ስም በማጥፋት ወንጀል ወይም የተሳሳተ መረጃ በመስጠት። ለዚህ ኮኖ ታዲያ ትወዱኝም በመሉ ስለ አባቴ ስለ ሼህ ሁሴን አልአሙዲን ያቀረብኩላችሁ መረጃ ይሄንን ይመስል ነበር። ኢፖም ሲርተቴመንት ነበር አዘጋጅቼ ያቀረብኩላችሁ ኔ ፖም ነበርኩኝ። ስለ አርቲስቶቻችን ምንም አይነት መረጃ ቲፕ ማድረግ የምትፈልጉ ካላችሁ ኢንስታግራም 24/7 ለእናንተ ክፍት ነው። መልካም ጊዜ።